መልካም የመስቀል በዓል ይሁንልን። አመቱን ሙሉ የሰላም የጤና ችግር የሌለበት በሽታውን የሚያነሳልን ዘመን ይሁንልን ከነመላው ያገሬ ህዝቦች ጭምር ለዓለምም ህዝብ መልካም መስቀል። አሁን ያዘጋጀነውን እንግዲህ እንበላለን። ሰላም እንዴት ናችሁ ተመልካቾቼ? እንኳን ለመስቀል በዓል አደረሳችሁ። አሁን ለመስቀል በዓል እንግዲህ የሚበላው ክትፎ ነው። ክትፎ ለመስራት አዘጋጅቻለሁ። ጥሬና ለብ ለማድረግ ስጋዎች አዘጋጅቻለሁ። እሺ የሚያስፈልጉን ቂቤ፣ ሚጥሚጣ፣ ኮረሪማ፣ ጨው ያስፈልገናል። አሁን ወደ ስራው እንገባለን። እሺ አሁን ለቡን እናዘጋጃለን። ቂቤ አድርገን ኮረሪማችንን ሚጥሚጣ እየቀመስን እናደርጋለን። ጨው አሁን ያዘጋጀነውን ስጋ እንጨምራለን። እንደዚህ እናዋህድና ጥደን እጃችን ሳያርፍ እናማስለዋለን። ውሃ እንዳያወጣብን እጃችን ሳይቆም እናማስላለን። አሁን ለቡ ቆንጆ ሆኖልናል። ውሃም አልተፋም። ውሃ እንዳይተፋ አድርጌ ነው ያረኩት። ቆንጆ ተዘጋጅቷል። አሁን ደግሞ ጥሬውን እናዘጋጃለን። አሁን ጥሬውን ደግሞ እናዘጋጃለን። መጀመሪያ እዚህ ላይ ሁሉን ነገር እናዋህድና ጣባችን ላይ አድርገን ቅቤውን እንለውሳለን። እየቀመስን ጨውን እናደርጋለን። ሚጥሚጣ ትንሽ ሁሉ ነገር ትንሽ ትንሽ ይጎላዋል። እና በደንብ እናሸዋለን። እንደዚህ ትንሽ ስለሆነ ነው እንጂ ግላብ አድርገን በእጃችንም ማሸት እንችላለን። ትንሽ ስለሆነች ነው። እሺ እዚህ ላይም ማድረግ እንችላለን። ቅቤውን ጣባ ላይም አድርገን ማድረግ እንችላለን። ቅቤውን ሞቅ አድርጌዋለሁ። አሁን ይበቃዋል። ጣባው ላይ እንገለብጠዋለን። ጣባውም በውሃ ተደርጎ እሳት ላይ ጣድ አድርጌ አሙቄዋለሁ። በቃ ክትፎም አይቀዘቅዝብንም።
ቅቤ እንግዲህ እንደናንተ ፍላጎት መጨመር ነው። ለለብ ነው ደግሞ ይሄ መልካም የመስቀል በዓል ይሁንልን። አመቱን ሙሉ የሰላም የጤና ችግር የሌለበት በሽታውን የሚያነሳልን ዘመን ይሁንልን ከነመላው ያገሬ ህዝቦች ጭምር ለዓለምም ህዝብ መልካም መስቀል። አሁን ያዘጋጀነውን እንግዲህ እንበላለን። እንብላ።